ቲፒኤልኤፍ የጥፋት ቡድን በመከላከያ ሰራዊታችን ላይ ኢሰብአዊ ድርጊት መፈጸሙ ታወቀ። ይሄንን ተከትለው እስካሁን አንዳንድ የተሳሳቱ መረጃዎችና አዝማሚያዎች አሉ። ይሄ የጥፋት ቡድን የሚለቃቸው የሚያሰራጫቸው በዚህ ላይ ግልጽ የሆነ ክላሪቲ እንዲኖራቸው ህዝባችንን በደንብ ያለው መረጃ እንዲረዳ ለማድረግ ንኝ የተዛቡት መረጃዎች ምንድናቸው በሚል ላይ ሐሳብ ለመስጠት ነው። ከዚህ ጋር በተገናኘ አንድ አምስት የተሳሳቱ መረጃዎችን እየለቀቀ ይገኛል። ይሄ የጥፋት ቡድን የመጀመሪያው ይሄ የህግ የማስከበር ስራ የእርስ በርስ ጦርነትን አስመስሎ የማቀረብ የተዛባ መረጃ ነው። ምን ብሎ ለማቅረብ ፈልጋሉ? የሲቪል ዎር አይነት ነገር እንደሆነ የእርስ በርስ ጦርነት እንደሆነ አድርጎ ለማቅረብ ይሞክራሉ። ይሄ በመሰረቱ ስህተት ነው። አሁን እየተደረገ ያለው የህግ የማስከበር ስራ የጥፋተኛውን ቡድን ወደ ህግ ለማቅረብ የሚደረግ ስራ ነው። ጦርነቱ ግጭቱ ከጠቅላላ የትግራይ ህዝብ ጋር የሚደረግ ጦርነት አይደለም። ታርጌት አለው። ዋና ታርጌቱ የጥፋት ቡድኑን ወደ ህግ የማቅረብ ተልእኮ ነው ያለው ማለት ነው። ስለዚህ የሲቪል ዎር አይደለም፣ የእርስ በርስ ጦርነት አይደለም። ዋና የጦርነቱ እና የህግ የማስከበሩ ስራ ትኩረት በጥፋተኛ ቡድን ላይ እዚህ በሀገራችን የእርስ በርስ ጦርነት ጉዳይ አይደለም ማለት ነው። አንዱ የተሳሳተ መረጃ እሱ ነው፣ በደንብ መታወቅ አለበት። ከዚህ ጋርም በተገናኘ የትግራይ ህዝብ ጦርነት የሰለቸው ነው፣ ሰላምን የሚፈልግ ነው፣ አገሩን አይወጋም፣ ልማትን የምፈልግ ነው። ስለዚህ በጠቅላላ በጦርነት ውስጥ አልተሳተፈም ብቻም ሳይሆን ሰራዊታችን በደረሰበት ቦታ ላይ ለሰራዊታችን ያለውን ክብር በተጨባጭ እያሳየ እየደገፈ ነው ያለው። ስለዚህ ይሄ ነገር የእርስ በርስ ጦርነት አይደለም፣ ከጥፋተኛ ቡድን ጋር የሚደረግ ነው፣ ህግ የማስከበር ስራ ነው ማለት ነው። አንዱ ነጥብ እሱ ነው። ሁለተኛ የተሳሳተ መረጃ ክልልን የማስፋት አይነት አድርጎ የመውሰድ አዝማሚያዎች አሉ። በተለይም በአማራና ትግራይ አካባቢ አንዳንድ ቦታዎች ከዚህ በፊት የወሰን ጥያቄዎች ነበሩ፣ ያለ መግባባቶች አሉ። አሁን እሱን የማስፋት የማስመለስ የወረራ አይነት አድርጎ የማቅረብ ሙከራዎችም አሉ። ይህም በመሰረቱ ስህተት ነው። የወሰን ጥያቄ የአስተዳደር ወሰን ጥያቄ የሚመለስበት ስርዓት አለ። አሁን እንደ ወረራ አይነት ክልል የክልል አስተዳደር ወሰንን የማስፋት አይነት ነገር አስመስሎ የማቅረብ እና የውሸት መረጃዎችን የማስተላለፍ አዝማሚያዎች ይታያል። ይሄ በግልጽ መታወቅ አለበት። ከክልል የወሰን ክርክር ጋር ጥያቄ ጋር ምንም የሚገናኝ አይደለም። ስቲል የህግ ማስከበሩ ስራ ጥፋተኛ ቡድን ላይ ነው ማለት ነው። ሁለተኛ ተሳሳተ መረጃ እሱ ነው። ሶስተኛ በአስተሳሰብ ደረጃ ይሄ የህግ የማስከበር ጉዳይ ዝም ብሎ ተራ ወንጀለኛ መንደር ውስጥ የመፈለግ አይነት አድርጎ የማቅረብ ሁኔታዎች አሉ። ዝም ብሎ ተደበቀ ፖሊስ ፈልጎ ወደ ህግ የሚያቀርብ ተራ ወንጀለኛ አድርጎ የማየት አዝማሚያዎችም አሉ። አሁን እየተደረገ ያለው ነገር ከዛ በላይ የህግ ማስከበር ስራው ይሄ ጥፋት ቡድን የሀገርን ሉዓላዊነትን
እና በጠቅላላ ሀገራችንን የማፍረስ ተልእኮ ያለው ነው። የሀገራችንን አንድነት፣ የሀገራችንን ሉዓላዊነት የማፍረስ ተልእኮ ያለው ነው። ህገ መንግስቱንና ህገ መንግስታዊ ስርዓቱን የማፍረስ ተልእኮ ያለው ነው። በጀግና መከላከያ ሰራዊታችን ላይ ጭፍጨፋን ፈጽመው ሀገራችንን ድንበር ለጠላት ክፍት እንዲሆን ያደረገ ኃይል ነው፣ ለማድረግ ሙከራ ያደረገ ኃይል ነው። ስለዚህ ተራ ወንጀለኛ አይደለም ይሄ ቡድን። ዝም ብሎ አንድ ተራ ወንጀለኛ መንደር ተፈልጎም ይያዝ ሳይሆን በጠቅላላ ከባድ ወንጀል ፈጸመ፣ በኢትዮጵያ አንድነት ላይ የመጣ በኢትዮጵያ ሉዓላዊነት ላይ የመጣ ጀግና ሰራዊታችን ላይ የተደረገ ጭፍጨፋን የፈጸመ በዓለም አቀፍ ደረጃም ከባድ ወንጀል የፈጸመ ቡድን ነውና ተራ ወንጀለኛን የመፈለግ ጉዳይ ሳይሆን የህግ ማስከበሩ ስራ በዚህ ደረጃ በጣም ትልቅ ተልእኮ ያለው እንደሆነ መታየት አለበት። አራተኛው የመስተካከል ያለበት እና የተሳሳተ መረጃ ተብሎ የሚወሰደው ሰራዊቱ ሲቪሉንም ጠቅላላ መሰረተ ልማቱንም እንደሚያጠቅ አይነት ነገር አድርጎ ማቅረብ አለ። ይሄ በጣም ስህተት ነው። ሰራዊታችን ፕሮፌሽናል ሰራዊት ነው። ሰራዊታችን ምን ላይ ማተኮር እንዳለበት ታርጌቱን በደንብ ያውቃል። ሰራዊታችን የታጠቀውን ትጥቅ እንዴት መጠቀም እንዳለበት፣ ምን ላይ ማዋል እንዳለበት በደንብ የሚያውቅ ሰራዊት ነው። ስለዚህ ፕሮፌሽናል ሰራዊት ነው። ዝም ብሎ በሲቪል ላይ የሚተኩስ መሰረተ ልማቶች ላይ የሚተኩስ ሰራዊት አይደለም። አፈጣጠሩም ስነ ልቦናውም ህዝባዊነት ትን መሰረት ያደረገ ነው። ሰራዊታችን ዝም ብሎ የሚጨፈጭፍ ዜጋውን የሚጨፈጭፍ ሲቪል ህዝብን የሚጨፈጭፍ የልማት አውታሮችን የሚያወድም አይደለም። እንደዚህ ስነ ምግባርም እንደዚህ አይነት በዚህ አይነትም አልታነጸም እና በዚህ ደረጃም ለማቅረብ ይሞክራሉ። ይሄ ከመሰረቱ ስህተት መሆኑን በደንብ ማወቅ አለብን ማለት ነው። አምስተኛ ተሳሳተ ተብሎ የሚወሰደው በደንብ የታየው ነገር ከውጭ ሀገር ጋር ሆነን ሰራዊቱ የትግራይን ህዝብ እንደሚወጋ አይነት ነገር አድርጎ ያቀርባል። ይሄም ስህተት ነው። በአንድ በኩል ይሄንን የጥፋት ቡድንን ለማስወገድ ሰራዊቱ ምንም ሌላ ተጨማሪ ድጋፍ አይጠይቅም። በቃ እንካንስ ይሄ ጥፋተኛ ቡድን ምንም ህዝባዊ አላማ የሌለው ቡድን ይቅር፣ ከዚህ በላይ ማይል ቢመጣ ያለምንም ድጋፍ ያለምንም ተጨማሪ ኃይል ሰራዊቱ ተልእኮን ሊፈጽም ይችላል። ለዚህ ከውጭ የሚጠይቅበት ምክንያት የለውም። በቂ ነው ለዚህ ቡድን። ምንም ይሄ ቡድን በጣም ጠንካራ ስለሆነ ከውጭ ድጋፍ የሚጠይቅበት ነገር የለውም። ሁለተኛ ከማንኛውም የውጭ ኃይል ጋር ሆኖ አገሩንም አይወቅም ሰራዊቱ። ለዚህም አልተፈጠረም። እንደዚህም ካድሬ አይደለም። ምናልባት ካድሬዎቹ ከራሳቸው አንግል አይቶ በዚህ ደረጃ አስቦ ካልሆነ በቀር ሰራዊቱ ከማንም የውጭ ኃይል ጋር ሆኖ ህዝቡን ሀገሩን የሚወጋበት ስነ ልቦናም ፍላጎትም አስተሳሰብም የለውም። ይሄ ሰራዊቱንም የሚመጥን አነጋገር አይደለም። ስለዚህ በጠቅላላው እስካሁን ከህግ ማስከበር ጋር በተገናኘ ይሄ ጥፋተኛ ቡድን በጣም አደራጅቶ የተሳሳተ መረጃዎችን እያቀረበ ነው ያለው። እነኚህ አምስት መሰረታዊ ነጥቦች በዋናነት የምጠቀሱ ናቸው። እነኚህ ስህተት ናቸው። እናንተም በደንብ ማወቅ አለባችሁ። ህዝባችንም ይህን መረጃ በግልጽ ማወቅ አለበት የሚል ነው። ሁለተኛ ነጥብ ይሄ ቡድን ይሄ ጥፋት ቡድን
ለምንድን ነው እንደዚህ የውሸት መረጃዎችን የሚያሰራጩ? ምንድን ነው ለምን ምን ፈልገው ነው? ምን ኢምፖርታንት ነጥብ ነው። ከዚህ ጋር በተገናኘ አንድ አራት መሰረታዊ ማነሻዎችን ይኖሩታል ይሄ ጥፋት ቡድን። አንደኛው እንደዚህ አይነት ውሸትን ፋብሪኬት አርገው ማሰራጨት ከቡድኑ ተፈጥሯዊ ባህሪ የሚመነጨው This is inherent behavior. ይሄ ቡድን 27 አመት በስልጣን ላይ የኖረው እንደዚህ አይነት የውሸት ነገሮችን እየፈበረከ በማሰራጨት ተፈጥሯዊ ባህሪው ነው። ይሄ ኮንስፓሬሲ ይሄ ሰረኛ መሆን ተንኮል ውሸትን መፍጠር ማሰራጨት ከዚህ ቡድን ተፈጥሯዊ ባህሪ የሚመነጭ ነው። ከዚህ አንዱ ከማንነቱ የሚመነጭ ነገር ችግር እንደሆነ ማየት ያስፈልጋል። ሁለተኛ ይሄንን የውሸት መረጃን በማሰራጨት ለተወሰነ ጊዜም ቢሆን ድሜውን ለማራዘም ጥረት ስለሚያደርግ ነው። ያው አልቲሜትሊ ይሄ ቡድን ወደ ህግ እንደሚቀርብ ግልጽ ነው። ምንም ጥያቄ የለውም፣ እነሱም ያውቃሉ። ግን እነኚህን ውሸት የውሸት መረጃዎችን በመፍጠር ውዥንብርን በመፍጠር በዚህ የውሸት መረጃ ውስጥ በመደበቅ እንደ አጭር ጊዜም ቢሆን እድሜያቸውን ለማራዘም የሚያደርጉት የጥረት አካል ነው። ሶስተኛ ይሄ ኃይል እንደዚህ አይነት የውሸት መረጃን የሚያሰራጭበት ምክንያት ከዚህም በፊት በሰራዊቱ ላይ የፈጸመው ኢሰባው ድርጊት አካል ነው። ይሄ የዛ ቅጥያ ነው፣ የዛ ኤክስቴንሽን ነው፣ የጥላቻ መገለጫም ጭምር ነው። አብሯቸው የኖረውን ከትግራይ ህዝብ የኖረውን ሰራዊት ላይ ኢሰባው ድርጊት ፈጽመዋል። ይሄ የውሸት ፕሮፓጋንዳም የዛ ችግር መገለጫ ኤክስቴንሽን የጥላቻ ማሳያ ነው ማለት ነው። ዝም ብሎ የሚሆን ነገር አይደለም፣ ከዛ ጋርም የሚያያዝ ነው። በመጨረሻ ላይ እንደዚህ አይነት የውሸት ወሬዎችን አደራጅቶ መልቀቅ የተስፋ መቁረጥ ምልክት የጭንቀት የተስፋ መቁረጥ የፍራስትሬሽን መያዣ መጨበጫ የማጣት ምልክት በአጠቃላይ እውነት ላይ ያልተመሰረተ ውሸትን እየፈበረኩ ማቅረብ የመጨረሻ የውድቀት ምልክት ነው እና ውድቀታቸው የተረጋገጠ እያጠረ መሆኑንም ክሊርሊ የሚያሳይ ነው። ዞሮ ዞሮ ይሄንን ሁሉ ጥረት ቢያደርጉም ወደ ህግ መቅረባቸው መቀን አይደለም። በጣም ባጭር ጊዜ ውስጥ ወደ ህግ ይቀርባሉ። ሰራዊቱ ይሄንን ለመፈጸም በሁሉ ማቅጣጫ ኦፕሬሽን የተለያዩ ኦፕሬሽኖችን እያካሄደ ነው ያለው። ባጭር ጊዜ ውስጥ ይሄንን ተልእኮውን ይፈጽማል ማለት ነው። እና የውሸትን ቢፈበርኩ ቢያሰራጩ ምንም አይነት ጥረት ቢያደርጉ ቢሞክሩ ወደ ህግ መቅረባቸው የሚቀርላቸው አይደለም። ይሄ ባጭር ጊዜ ውስጥ የሚጠናቀቅ ይሆናል። በሶስተኛ ላይ ማንሳት የምፈልገው ለትግራይ ልዩ ኃይልና ሚሊሻ መልእክት ማስተላለፍ ፈልጋለሁ። የትግራይ ልዩ ኃይልና ሚሊሻው ይሄንን ለጥፋተኛ ቡድን ተገን መሆን አለበት። እነሱ በተጠቀሙበት ልዩ ኃይሉ ሚሊሻው
ምንም ጥቅም በማያገኝበት አላማ ለሌለው ጦርነት መሰለፍ የለበትም። ያላስፈላጊ መስዋዕትነትን መክፈል የለበትም። ስለዚህ ልዩ ኃይሉ እጁ ለሰራዊታችን መስጠት አለበት። ከተቻለም የጥፋት ኃይሉን በራሱ ይዞ ወደ ህግ ማቅረብ አለበት። በራሱ ራሱንም ነጻ ማውጣት አለበት። የትግራይ ህዝብም ከዚህ የጥፋት ቡድን ነጻ እንዲሆን ጥረት ማድረግ መቻል አለበት ማለት ነው። ከዛ ውጭ ግን የግድ ይከላከላለው ለዚህ ጥፋተኛ ቡድን ይዋጋለው ምን ከሆነ ደግሞ እንደምደመሰስ እርምጃ እንደምወሰድ ደግሞ ማውቅ አለበት። ሰራውቱ ዋናው ማስተርማይንድ ዋናውን የጥፋት ቡድን ወደ ህግ ለማቅረብ ሁሉ ጊዜ ይሰራ። ይሄንን ፕሮቴክት ለማድረግ ይሄንን ለመከላከል የሚሰለፍ ማንኛውም ሰው የግድ እጁን የማይሰጥ ከሆነ ሰራውቱ ተገቢውን እርምጃ ይወስዳል ማለት ነው። ከዚህ ልዩ ኃይሉ ሚሊሻው የትግራይ ይሄንን አውቆ ለራሱ ሰራውት የመከላከያ ሰራውት የራሱ ሰራውት ነው፣ አብሮ የኖረ ሰራውት ነው። ከወገኑ ጋር ከሀገሩ ጋር መዋጋት የለበትም፣ እጁን መስጠት ይኖርበታል የሚል መልእክትም ማስተላለፍ ፈልጋለሁ። ሁለተኛ የትግራይ ህዝብ ለጥፋተኛ ቡድኑ ዋሻ መሆን የለበትም። ይሄ ጥፋተኛ ቡድን ከኢትዮጵያ ህዝብም እንዲዋጋ ለማድረግ ጥረት እያደረገ ነው ያለው። የትግራይ ህዝብ ስለ ጦርነት ከማንም በላይ ያውቃል። የትግራይ ህዝብ መቼ መዋጋት እንዳለበት መቼ መተው እንዳለበትን ያውቃል። የትግራይ ህዝብ ወደ ውጊያ ሲገባ ወደ ጦርነት ሲገባ በአላማ ነው። አላማ ለሌለው ጦርነት አይሰለፍም። በዚህ ላይ የትግራይ ህዝብ ከማንም በላይ ስለ ጦርነትን በተግባር ያየ ህዝብ ነው። ስለዚህ አሁንም ለጦርነት ሊማግዱት የሚፈልገውን ቡድን ለዛ መከታ ዋሻ መሆን የለበትም። ይልቁንም ከሰራዊታችን ጋር በመሆን ይህንን የጥፋት ቡድንን በማስወገድ ወደ ሰላሙ ወደ ልማቱ እንዲመለስ ጥሬን አቀርባለሁ። ለጀግና የሀገር መከላከያ ሰራዊታችን እስካሁን ያስመዘገበው ድል በጣም የሚያኮራ ነው። ለሀገሩ፣ ለድንበሩ፣ ለባንዲራ፣ ለኢትዮጵያ ሉዓላዊነት የሚዋደቅ ሰራዊት ነው። ስብና ያለው ሰራዊት ነው። ህዝባዊ ሰራዊት ነው። ተልእኮቹን እስካሁን በጣም በጣም ከሚጠበቀው በላይ ጀግንነቱን አረጋግጠዋል። በቀጣይም በአጭር ጊዜ ውስጥ ይህንን ጥፋተኛ ቡድን በአጭር ጊዜ ውስጥ ወደ ህግ ለማቅረብ በጀመረው ልክ አጠናክሮ ስራውን መቀጠል አለበት የሚል ጥሪን ማቅረብ እፈልጋለሁ። ሰፊው የኢትዮጵያ ህዝብም በጣም በሚገርም ደረጃ በሀገር መከላከያ ሰራዊታችን ላይ በተፈጸመ ወንጀል በጣም ተናዷል። ህዝቡ ንዴት ውስጥ ገብቷል። ልጆቹ የሀገር መከላከያ ሰራዊት ሲጠቁበት በጣም በጣም ከአቅም በላይ ስሜት ውስጥ ገብቷል። ከዛም በመነሳት አሁን በተጨባጭ ለሀገር መከላከያ ሰራዊት በራሱ ፍላጎት የተለያዩ ድጋፎችን እያደረገ ነው ያለው። ሰንጋ፣ በሬ፣ ፍየል፣ ብር በጠቅላላ እያደረገ ነው ያለው። ይህንን ድጋፉን አጠናክሮ መቀጠል አለበት። አካባቢውንም በደንብ መጠበቅ ይኖርበታል፣ በደንብ ህዝቡ። ምክንያቱም ይሄ የጥፋት ቡድን ሰራዊቱ ወደ ዋና ተልእኮ ሲንቀሳቀስ በተለያዩ ቦታዎችም ቡድንን በማደራጀት የጥፋት እኩይ ተግባሩን ሊቀጥልበት ይችላል። የዚህ ህዝባችን በአንድ በኩል ሰራዊቱን ማገዝ የጀመረውን አጠናክሮ መቀጠል አለበት፣ በሌላ በኩል ደግሞ አካባቢውን በደንብ መጠበቅ አለበት፣ አካባቢ መቆጣጠር አለበት።
ከጸጥታ ተቋምም ተቀናይቶ መስራት ይጠበቅበታል። በመጨረሻ ላይ አክቲቪስቶችም ትክክለኛ መረጃ ለህዝባቸው መስጠት አለባቸው። ምንም አላማ ለሌለው ጦርነት ብለው የተሳሳተ መረጃ መስጠት የለበትም። ለሀገሩ ለባንዲራው ነው መቆም አለበት፣ ለህዝቡ ነው መቆም አለበት። አክቲቪስቱ የህግ የበላይነት እንዲከበር መስራት ይጠበቅበታል። ስለዚህ ከዚህ አንጻር ምሁራኖችም አክቲቪስቶችም የራሳቸውን ድርሻ መወጣት አለባቸው የሚል መልእክት አለኝ። የሀገር መከላከያ ሰራዊት በቂ አቅም አለው። በጦርነት ለተቃጠሉት የጦር መሳሪያዎች ምክንያት አቅሙ ብዙም አይደለም የሚል ድምዳሜ የሚደረስበት አይደለም። ሰራዊቱ በቂ ትጥቅ አለው፣ በቂ አቅም አለው። ከዛ በላይ ደግሞ አላማ አለው። አላማ አለው፣ አገሩን ይጠብቃል፣ ከማንም ጥቃት ይከላከላል። ይሄ ደግሞ ትልቅ አቅም የሚባለው እሱ ነው። ስለዚህ በማንኛውም ከውጭም የሚሰነዘር ነገር ካለ ከሀገር ውስጥም ሰራዊቱ በትጥቅም በዝግጁነትም በጠቅላላ በአደረጃጀቱም ሬዲ ነው እና ብዙ ስጋት የለንም። እንደዚህ በኩል የሚል ሀሳብ አለ። በአጠቃላይ ነጻ ከዚህ ጥፋት ቡድን ነጻ የሚወጡ አካባቢዎችን የሚያዙ ምርኮኞችን እጅ የሚሰጡትን በተመለከተ የራሱ አሰራር አለ። ለዚህ በሀገር ደረጃ የተቋቋመ ኮሚቴ አለ። ባለፈው እንደምታስታውሱት የፌዴሬሽን ምክር ቤት ጊዜያዊ መንግስትም እንዲቋቋም ወስኗል። ስለዚህ ነጻ የሚወጡ ቦታዎች ላይም ጊዜያዊ መንግስትም ይቋቋማል። ስለዚህ በጠቅላላ ሰራዊቱ ይሄ ጥፋት ቡድን ቦታ ሲለቅ እሱን ተከትሎ ደግሞ ህዝቡን የማደራጀት ህዝቡን የመጠበቅ ምርኮኞችን ቢሆን በደንብ የማደራጀት የማሰልጠን ወደ ትክክለኛ እንዲመለሱ ይደረጋል። ለዚህ ኮሚቴ ተቋቁሟል። ይሄ በደንብ እየተሰራበት ነው። በሲቪል ህዝብ ላይ ጥቃት ከማድረስ አንጻር እስካሁን የተጣራ መረጃ የለኝም። ነገር ግን ከጠቅላላ ከቲፒኤልኤፍ ጥፋት ቡድን ባህሪ ተነስተን እንደዚህ አይነት ነገሮችን ሊፈጽም ይችላል። በራሱ ህዝብ ላይም እንደዚህ አይነት ወንጀል የሚፈጽም ስለሆነ ይህንን በቀጣይ እንከታተላለን። ጥያቄው ግን ተገቢ ነው። በድምሩ ይሄ የጥፋት ቡድን እየለቀቀ የሚሄድባቸው ቦታዎች ላይ መልሶ የማደራጀት ጊዜያዊ መንግስትን የማቋቋም ህዝቡን የመጠበቅ ስራዎች ይሰራሉ። ለዚህ የተቋቋመ ኮሚቴ አለ የሚለው በዚህ እናጠቃለን። In by Wijnaldum, but now Robertson in the left wing position.